ገንዘብ ያዥ ሆኖ ሲሰራ ባደራ እንዲጠብቅ የተሰጠውን የሴፍቲኔት ገንዘብ ባጎደለው ግለሰብና አንድ የምርመራ ቡድን ተቋቁሞ ክትትሉ እንዲጀመር ተደረገ። ግለሰቡ ሆን ብሎ አስቦና አሰላስሎ የመንግስትን ገንዘብ ይዞ የተሰወረ ስለመሆኑ አመላካች ሆኖ ተገኘ። በተሰማው ያልተረጋገጠ ወሬ ተስፋ መቁረጥ እንደሌለባቸውና የትኩረት አቅጣጫውን በተጠርጣሪው ሚስት ቤተሰቦች መኖሪያ አካባቢ ተጠርጣሪው ባለቤቷ ወደ ውጭ እንደወጣ ከመውጣቱ በፊት አንድ ሚኒባስ ገዝቶ ሐዋሳ ከተማ ለሚኖሩ የት እንደሄደ ይጠይቃታል። ለሥራ ወደ ኬንያ እንደወጣና ቶሎ እንደማይመለስ ስትነግረው ግለሰቡ አስቀድሞ በአባቱ መያዝ ተደናግጦ ከሀገር ሊወጣ ይችላል የሚል ጥርጣሬ ያሳደረ ቢሆንም ይህ ተጠርጣሪ ግብረ አበሮቹ ከሞላ ጎደል ተይዘዋል። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች። ይህ ስለ ህግ ነው። በዚህ በስለ ህግ ዝግጅታችን ያስተምራሉ፣ ለጥንቃቄ ይረዳሉ የምንላቸውን በሀገራችን ፖሊሶች የተሰሩ የወንጀል ምርመራ ውጤቶች መካከል እየመረጥን ወደ እናንተ ወደ ተከበራችሁ ቤተሰቦቻችን እናደርሳለን። ረቡዕ መጋቢት 9 2001 ዓ.ም ምረት ከቀኑ 9 ሰዓት የሐላባ ልዩ ወረዳ ከፍተኛ ፍርድ ቤት ችሎት ለልዩ ወረዳው መሰረተ ልማት እንዲውል ለወረዳው ፋይናንስ ኢንቨስትመንት ልማት ጽህፈት ቤት ገንዘብ ያዥ ሆኖ ሲሰራ ባደራ እንዲጠብቅ የተሰጠውን የሴፍቲኔት ገንዘብ ባጎደለው ግለሰብና በግብረ አበሮቹ ላይ የክልሉ የስነ ምግባርና የጸረ ሙስና ኮሚሽን የመሰረተውን ክስ የግራ ቀኙን አዳምጦ የመጨረሻ ውሳኔ የሚሰጥበት ቀን ነበር። ታሪኩ እንዲህ ነው። ግለሰቡ ዝምተኛ፣ ትሁትና ሰው አክባሪ ነበር። በድንገተኛና ባልታወቀ ሁኔታ ከሥራ ቦታውና ከአካባቢው በመጥፋቱ ምን ነክቶት ይሆን የሚለው ጥያቄ የሥራ ባልደረቦቹ መወያያ ሆነ። ዛሬ ነገ ይመጣል ተብሎ ቢጠበቅም የውሃ ሽታ ሆኖ በመቅረቱ በሁኔታው ጥርጣሬ ያደረበት የልዩ ወረዳው ፋይናንስ ኢንቨስትመንት ልማት ጽህፈት ቤት ግለሰቡ የወረዳውን የመምህራን ደሞዝና የሴፍቲኔት ገንዘብ በግምት ወደ 300 ሺህ ብር በእጁ ስለሚገኝ ይዞ ሊጠፋ ስለሚችል አስፈላጊው ክትትልና ምርመራ እንዲደረግላቸው ለልዩ ወረዳው ፖሊስ ጽህፈት ቤትና ለክልሉ የሥነ ምግባርና የጸረ ሙስና ኮሚሽን በጽሑፍ የተዘጋጀ ጥቆማ አቅርበው ያስመዘግባሉ። ጥቆማ የደረሰው የክልሉ የሥነ ምግባርና የጸረ ሙስና ኮሚሽንም ለጉዳዩ ትኩረት በመስጠት ምርመራውን በቅርበት የሚከታተሉ ባለሙያዎችን ከኮሚሽኑ በመመደብና ለልዩ ወረዳው ፖሊስ ጽህፈት ቤት ተገቢውን ምርመራ አጣርቶ ለሕግ እንዲያቀርብ ውክልና በመስጠት አንድ የምርመራ ቡድን ተቋቁሞ ክትትሉ እንዲጀመር ተደረገ። የክትትሉም የመጀመሪያ ምዕራፍ ግለሰቡ ከሀገር ውጭ ሊወጣ ይችላል ተብሎ በመጠርጠሩ ከአካባቢው ሳይርቅ እንዲያዝ ለማድረግ ለኢትዮጵያ ኢሚግሬሽንና የስደተኞች ጉዳይ ጽህፈት ቤት ደብዳቤ በማዘጋጀትና የፍርድ ቤት የመያዣ ትዕዛዝ በማውጣት አንድ አባል ወደ አዲስ አበባ፣ ሌላኛው ደግሞ ወደ ሞያሌ እንዲሄዱ ተደረገ። የተቀሩት የምርመራ ቡድኑ አባላት የግለሰቡን መኖሪያ ቤት በመፈተሽና የቤት ቁሳቁሶቹን በመመዝገብ በጥንቃቄ እንዲጠበቁ ከማድረጉም በተጨማሪ ይጠቀምበት የነበረው የመስሪያ ቤቱ የገንዘብ ማስቀመጫ ካዝና ታዛቢዎች በተገኙበት በባለሙያ ተሰብሮ እንዲከፈት በማድረግ በጥንቃቄ ሲፈተሽ
ከጥቃቅን ሰነዶች በስተቀር ምንም ገንዘብ ባለመገኘቱ ግለሰቡ ሆን ብሎ አስቦና አሰላስሎ የመንግሥትን ገንዘብ ይዞ የተሰወረ ስለመሆኑ አመላካች ሆኖ ተገኘ። ይህ በእንዲህ እንዳለ ተጠርጣሪው ግለሰብ ካልታወቀ ቦታ ለልዩ ወረዳው ፋይናንስ ኢንቨስትመንትና ልማት ጽሕፈት ቤት ምክትል ኃላፊ በሞባይል ስልካቸው ላይ በመደወል እኔ ካናዳ ገብቻለሁ፣ ዝም ብላችሁ ወከባ አትፍጠሩ፣ ገንዘቡ ይከፈላችኋል በማለት መረጃ ይሰጣል። ነገር ግን ወደ ሞያሌ ተልኮ የነበረው የምርመራ ቡድኑ አባል ሞያሌ ከመድረሱ አንድ ቀን በፊት ተጠቃሹ ተፈላጊ ሞያሌ ከመድረሱ አንድ ቀን በፊት ተጠቃሹ ተፈላጊ ወደ ኬንያ መውጣቱን የሚገልጽ በስፍራው ከሚገኘው ኢሚግሬሽን ቅርንጫፍ ጽሕፈት ቤት ያገኘውን ማረጋገጫ ይዞ ተመለሰ። ከየአቅጣጫው የተሰማው ሁኔታ ተስፋ አስቆራጭ ዜና ቢሆንም የምርመራ ቡድኑ ኃላፊ የቡድኑን አባላት በመሰብሰብ የክትትሉ ሁኔታ የደረሰበትን ደረጃና ያረጋገጠውን መሰናክል በዝርዝር ካስረዱ በኋላ በተሰማው ያልተረጋገጠ ወሬ ተስፋ መቁረጥ እንደሌለባቸውና የትኩረት አቅጣጫውን በተጠርጣሪው ሚስት ቤተሰቦች መኖሪያ አካባቢ በተጠርጣሪው ተያዥና ከአካባቢው ከመጥፋቱ በፊት ግንኙነት ነበራቸው ተብለው በሚጠረጠሩ ግለሰቦች ላይ በማድረግ ክትትሉን አጠናክረው እንዲቀጥሉ ያሳስባል። የምርመራ ቡድኑ ኃላፊ የሥራ ክፍፍል ካደረጉ በኋላ ለአባላቱ የሥራ መመሪያ በመሰጠቱ ደብዛው የጠፋውንና ምንም ዓይነት ፍንጭ ያልተገኘበትን የወንጀል ድርጊት በፖሊሳዊ ሙያቸው በመጠቀም አነፍንፈው ወንጀሉን ለማውጣት ምርመራቸውን በቆራጥነት ተያያዙት። የምርመራ ቡድኑ አባላት ደከመኝ ሰለቸኝ ሳይሉ በየጊዜው ተገናኝተው በመመካከርና ስልት በመቀየስ ባደረጉት እንቅስቃሴ ተጠርጣሪውና ባለቤቱ አብረው በፍቅርና በስምምነት ሲኖሩ እንደነበርና ግለሰቡ መጥፋቱ ከመታወቁ በፊት ባሉት ሁለትና ሦስት ቀናት ግን ባልታወቀ ምክንያት በመካከላቸው በተፈጠረ ግጭት መነሻ ተጣልተው ባለቤቱ ከቤት እንደወጣች ሳትመለስ መቅረቷንና በማግስቱ ተጠርጣሪው የታመመ ሰው ስላለ ጠይቄ እመጣለሁ በማለት አንድ ሻንጣ እንደያዘ መውጣቱንና በዚያው ሳይመለስ እንደቀረ ሁለቱም ወዴት እንደሄዱ ለምን እንደሄዱና የት እንደሚገኙ ባለመታወቁ የወደፊቱን የጉዞ አቅጣጫውን ውስብስብና አስቸጋሪ አድርጎታል። ለምርመራው ሂደት ፍንጭ ልትሰጥ ትችላለች ተብላ የተገመተችውን የተጠርጣሪውን ባለቤት አድራሻ ለማወቅና በአካል ለማግኘት በቤተሰቦቿና በዘመዶቿ መኖሪያ አካባቢ የተደረገው ፍለጋ ውጤት አልባ ሆኖ ቀረ። በሌላ አቅጣጫም በተጠርጣሪው ጓደኞችና የሥራ ባልደረቦች አካባቢ ሲንቀሳቀስ የነበረው ተከታታይ ቡድን በጣም የዋህ፣ አንገቱን የደፋና ጨዋ ሰው ነበር። የዚህን ዐይነት ወንጀል ይፈጽማል የሚል ግምት አልነበረም እያሉ ከሚገረሙ ግለሰቦች በስተቀር ሌላ ምንም ፍንጭ ማግኘት አልተቻለም። ሆኖም የተገኘው መረጃ የተስፋ ጭላንጭል እንዳይታይ ቢያደርግም በተጠርጣሪው ባለቤት ፍለጋ ላይ ያነጣጠረው ክትትል ግን በስፋት ቀጠለ። ከሳምንት ቆይታ በኋላ አንድ የምሥራች ዜና ከምርመራው ቡድን ጆሮ ገባ። የተጠርጣሪው ባለቤት ያለችበትን አድራሻ ለመግለጽ ካልፈለገችበት ቦታ ሆና ስልክ በመደወል ተጠርጣሪው ባለቤቷ ወደ ውጭ እንደወጣ ከመውጣቱ በፊት አንድ ሚኒባስ ገዝቶ ሐዋሳ ከተማ ለሚኖሩ ደስታ ሉባንጎና ማን ያዘዋል ደስታ ለተባሉ አባትና ልጅ እንደሰጠ በፍጥነት ወደ ውጭ እንዲወጣ ያደረጉትም በደላላ አማካኝነት እነዚህ ሁለት ግለሰቦች መሆናቸውን እሷም አብራው ወደ ኬንያ ከወጣች በኋላ የተመለሰች መሆኗንና መኪናውን ለማን ያዘዋል ደስታ በአደራ መስጠቱን የሚገልጽ የተፈራረሙበት ሰነድ ሞያሌ ከተማ በሚገኘው የተጠርጣሪው ጓደኛ እጅ እንደሚገኝ መግለጿን የልዩ ወረዳው ፋይናንስ ኢንቨስትመንት ልማት ጽሕፈት ቤት ምክትል ኃላፊ ለምርመራ ቡድኑ አበሰሩ። በመሆኑም የተቆላለፈው ውስብስብ የወንጀል ድርጊት የውሉ ጫፍ በመገኘቱ የምርመራ ቡድኑ ቀጣይ እርምጃ የወንጀሉ ተካፋይ ናቸው ተብሎ የተጠረጠሩትን ግለሰቦች በየአድራሻቸው አድኖ በመያዝ በቁጥጥር ስር ማዋል፣ ሌላው አለ የተባለውን ሰነድ አፈላልጎ በእጅ ማስገባት ነበር። ስለዚህ የፍርድ ቤት የመያዣና የብርበራ ትዕዛዝ በማውጣት አንድ አባል ወደ ሐዋሳ፣ አንድ አባል ደግሞ ወደ ሞያሌ ተላከ። አባሎቹም ተልእኳቸውን ለመወጣት ብዙ ውጣ ውረድ ቢገጥማቸውም ባለመሰልቸት ባደረጉት ጥረት ወደ ሐዋሳ የተጓዘው አባል
ደስታ ሎባንጎ የተባለውን ተጠርጣሪ ይዞ ተመለሰ። ወደ ሞያሌ የተላከው ሌላው አባል ኢትዮጵያ ሺሻ ማጨሻ ቤት የሚል ጽሑፍ በአንድ ቤት ላይ ተለጥፎ ይመለከታል። የተፈላጊው ግለሰብ ሚስት ስም ኢትዮጵያ እንደሆነና ሺሻ ቤትም እንዳላት የወሬ ወሬ ሰምቶ ስለነበር በጥርጣሬ ወደ ቤቱ ጎራ ይላል። ሺሻ ተጠቃሚ መስሎ ከሌሎች ሺሻ ጫሾች ጋር በመቀላቀል መሬት ከተነጠፈው ምንጣፍ ላይ ተቀምጦ የቀረበለትን ሺሻ እንደማጨስ እያለ ከቤቱ ባለቤት ሴት ጋር ጨዋታ ይጀምራል። ጨዋታው እየደራ ሲመጣ ባሏን ውብሸት አበበን እንደሚያውቀውና የቅርብ ጓደኛው እንደሆነ ከገለጸላት በኋላ የት እንደሄደ ይጠይቃታል። ለሥራ ወደ ኬንያ እንደወጣና ቶሎ እንደማይመለስ ስትነግረው ጥረቱ ሁሉ እንዳልተሳካ ገባው። ቆየት ብሎ አንድ ግለሰብ መጣለት። የተፈላጊው ሚስት መሆኗን በትክክል በማረጋገጡ ወዲያውኑ ጊዜ ሳይወስድ ትክክለኛ ማንነቱን የሚገልጽ መታወቂያውን በማሳየት ባለቤቷን የሃላባ ልዩ ወረዳ ፖሊስ ጽሕፈት ቤት ለጥያቄ እንደሚፈልገውና እሱ ካልተገኘ ግን እሷ ተይዛ ወደ ሃላባ ለመሄድ እንደምትገደድ በቁርጠኝነት ስሜት ነገራት። ድንጋጤ በተሞላበት ሁኔታ እየተርበተበተች እኔ ለምን እሄዳለሁ? ምን ያጠፋሁት ነገር አለ? እሱ የሚፈለግበትን ጉዳይ አውቃለሁ። የመኪናው ሰነድ ከሆነ በእጄ ስለሚገኝ ልሰጥህ እችላለሁ በማለት ቃል ሰጠች። መርማሪው በውስጡ ደስታ እየተሰማው በአቅራቢያው ወደሚገኝ ፖሊስ ጣቢያ ይዟት በመሄድ ባለቤቷን በተፈለገ ጊዜ እንደምታቀርበው ካስፈረማት በኋላ በስደት ወደ ሞያሌ የተጓዘውን ምስጢረኛ ሰነድ በመረከብ ሳይውል ሳያድር ጉዞውን ወደ ሃላባ አደረገ። ሃላባ እንደደረሰም በጉጉት ሲጠብቁት የነበሩት የምርመራ ቡድኑ አባላት ሰነዱን እየተቀባበሉ በማየትና በማንበብ አንኳርና ግዙፍ የሆነ የማይዋሽ ማስረጃ በእጃቸው በመግባቱ በደስታ ተጨባበጡ። ቀጣዩ እርምጃ መኪናውን ተረክበዋል የተባለውንና ያልተያዘውን ማን ያዘዋል ደስታ የተባለውን ተጠርጣሪ አፈላልጎ በቁጥጥር ስር መዋል ነበር። ግለሰቡ አስቀድሞ በአባቱ መያዝ ተደናግጦ ከአገር ሊወጣ ይችላል የሚል ጥርጣሬ ያሳደረ ቢሆንም ክትትሉን ውጤታማ ለማድረግ በቅድሚያ በተካሄደው ጥናት ግለሰቡ በቤትና ቦታ አሻሻጭነት እንዲሁም በድለላ ሥራ እንደሚተዳደር በመታወቁና የሞባይል ስልክ ቁጥሩ በመገኘቱ የሚላከው አባል የራሱን ፖሊሳዊ የክትትል ዘዴ እንዲጠቀም መረጃ ተሰጥቶት ወደ ሐዋሳ ተላከ። እንደ ደረሰም ስልክ ደውሎለት በቅርብ ከውጭ ሀገር ወደ ኢትዮጵያ እንደተመለሰና የሚሸጥ ቤት ወይም ቦታ እንደሚፈልግ ገልጾለት የሚገናኙበትን ቦታና ሰዓት ተቀጣጠሩ። ተከታታዩ የፖሊስ አባልም ከሐዋሳ ከተማ ፖሊስ አንድ ተባባሪ የፖሊስ አባል በመጨመር ሁለቱም የሲቪል ልብስ ለብሰው በተቀጣጠሩበት ቦታ ሲጠባበቁ ተጠርጣሪው ግለሰብ የቀጠሮውን ሰዓት አክብሮ አስቀድሞ መልኩንና የሰሌዳ ቁጥሩን በገለጸው የወንድሙን አውቶሞቢል መኪና እያሽከረከረ በቦታው ደረሰ። ሻይ ቡና እንዲል ሲጠይቁት በቅርብ ሰዓት መጠጣቱንና የመጣበትን ጉዳይ ጨርሶ ቶሎ ለመሄድ እንደሚቸኩል አስረዳቸው። ተከታታዩ ፖሊስም የፍርድ ቤቱን ትዕዛዝ አውጥቶ አሳየው። ከአሁን ሰዓት ጀምሮ በሕግ ቁጥጥር ስር ስለሆንክ የትም መንቀሳቀስ አትችልም በማለት በሃላባ ልዩ ወረዳ ፖሊስ ጽሕፈት ቤት አቅርቦ በቁጥጥር ስር እንዲውል ያደርገዋል። በመሆኑም ከዚህ በኋላ የቀረው ነገር ቢኖር በዋና ወንጀል ፈጻሚነት በሚፈለገው ያለው ተበጀ ላይ የተጀመረውን ክትትል አጠናክሮ መቀጠልና ማስረጃዎችንም ከየአቅጣጫው ማሰባሰብ ነበር። የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ዛሬ ያቀረብነው የወንጀል ምርመራ ታሪክ ከሃላባ ተነስቶ በአዋሳ አቆራርጦ በሞያሌ አድርጎ ወደ ኬንያ የሚያቀና ነው። ይህ ተጠርጣሪ ግብረ አበሮቹ ከሞላ ጎደል ተይዘዋል። ይህ ዋና ተጠርጣሪ የት እንደሚገኝ እስካሁን ፍንጭ አልተገኘም። እውነት እንደተባለው ወደ ኬንያ ወጥቶ ይሆን ወይስ በየትኛው ጥጋት ተወሽቆ ይሆን? ሳምንት በምናቀርበው ክፍል ሁለት ፕሮግራማችን የዚህን የወንጀል ታሪክ የመጨረሻ ክፍል እናቀርብላችኋለን። ቸርን ሰንበት። መልካም ጊዜ።